ትክክለኛ ስሜ ጌታቸው ታደለ ባላለሁ የፊልም ባለሙያና የሰዓሊ ነኝ ለም የስፖርት አሰልጣኝ ነኝ አው ይሄ ኤግዚቢሽን እንግዲህ ራስን ፍለጋ በሚል ሐሳብ ላይ ነው ተወርክጂ ያዘጋጀሁት ስዕሉንም መነሻ እንግዲህ ራስን በመፈለግ ውስጥ ነው ስዕሉንም ያገኘሁት የስዕሉን ችሎታ ወይም መሳሉ ጸጋውን ማለት ነው እና የኦዲየንሱን ተመክሮ እንግዲህ ህዝቡ ብዙ ጊዜ እንደዚህ ስዕል ስራዎች ላይ ብዙ የማየት ልምድ የለውም በርግጥ እኔ ለሶስተኛ ጊዜ ነው ያዘጋጀሁት ቀደም ሲል ያው በተወሰኑ ፊልም ስራዎች ነው የምታወቀውና ትንሽ አርቱ ስራ የስዕል ስራ እጅግ በጣም ከባድ ነው ኢትዮጵያ ውስጥ ከበፊቱ አሁን ለውጥ አለ ብዙ ኤግዚቢሽኖችን ጎብኝቻለሁ እኔ ግን እግዚአብሔር ይመስገን እኔ ለሶስተኛ ጊዜ ባዘጋጅም ይሄ ግን እንደ መጀመሪያ ነው እኔ ማየው ምክንያቱም እንደዚህ ከበድ ባለ ሁኔታ አዘጋጅቻለሁ አቅም እና የመጀመሪያ መክፈቻ ቀን ጥሩ ሰው ቆንጆ ሰው መጥቶ ነበር ማለት በርከት ያሉ ሰዎች መጥተው ነበር ግን የስዕል ስራ አንድ ቀን ብቻ ምርቃት ላይ የሚያልቅ የሚበቃ ብዙዎች ይመስላቸዋል ያው እስካሁን ድረስ እንግዲህ እየቀጠለ ነው ያለውና ካሁን በኋላም ይቀጥላል እስከ ተወሰነ ጊዜ ግን የስዕል ስራዎች በደንብ ጥሞና ይፈልጋሉ በደንብ ጊዜ ወስዶ ትኩረት አድርጎ በማንበብና በማየት ጥያቄ በመጠየቅ ሐሳቡን ከስዕሉ ጋር ኮሙኒኬት በማድረግ ሰዎች ፍላጎታቸው ሐሳብ ያላዩትን እይታ እንዲያዩ ይረዳቸዋል ስለዚህ የአርቱ ስራ ትንሽ ለሳሊዎች እኛ ጋር ብዙ ሳሊዎች እንዳሉ ሁሉ አስቸጋሪ ነገርም ቢኖርም እግዚአብሔር ይመስገን እኔ በሰራው ስራት ደስተኛ ነኝ ኮዲንሱ በማገኘው ፊድባክ ቆንጆ ቆንጆ ሐሳቦች አሉ ሰውም በዚህ በሰራውት ርዕስ ምክንያት እንሻውን አገራችን ካለችበት ሁኔታ አቋያ ራሱን መፈለግ እንዳለበት ራሱ መታየት ጎን ለጎን መታየት እንዳለባቸው የፍለፊቱን የኋላውን ማስተዋል እንዳለበት ስለራሱ በደም ነገሮቹ ማጤን ማሰብ እንዳለበት ለማመለከት ነው የሰራሁት ማለት ነው ያው ራስን መፈለግ በሚለው ያልኩት መጀመሪያም ቀደም እንዳወራሁት ራስን በመፈለግ ውስጥ ነው ይሄንን ችሎታውንም ያወቁት ያገኙትም ግን ከቀለማት ጋር ወይ ከተፈጥሮ ጋር ከመሰራቸው የተለያዩ አርቶችን አንስቻለሁ የተለያዩ ምስሎችን አዘጋጅቻለሁ ወደ 30 የሚሆኑ ስራዎችን በእነዚህ ውስጥ እያንዳንዱ ውስጥ ራስን መፈለግ የሚለው ሐሳብን ይኖርበታል ስዕል ውስጥ ስለሚኖር እነዚህ ስራዎች ላይ እነዚህ ስራዎች ላይ እንግዲህ ሰው ዞሮ ዞሮ አንተ ተፈጥሮን ሲያይ ራስን መፈለግ ወደ ተፈጥሮ ሊሆን ይችላል እንደገና ደግሞ ወደ እምነትም ሊሆን ይችላል ወይ ወደ መንፈሳዊ ወደ ሰውነትም የሚለው ሐሳብ ላይ ያስኬዷል ራስን መፈለግ ማለት ነው ከዛ ስለዚህ ነው ይሄ በቀለም እያንዳንዱ ነገር የገለጽኩት ራስን መፈለግ ያልኩት ሰዎች ተወልደው ከውልደት እስከ እድገት ድረስ ባለው እድሜያቸው በእውቀት በተለያየ ነገር ራስን በመፈለግ ይውጥስ በሚኖርበት ውስጥ ሁሉ በስዕልም እኔ ለመግለጽ የሞከርኳቸው ስዕል መጻፍም ነው ስዕል ቋንቋም ነው ስዕል ታሪክንም ማስተላለፍ አቅም አለው ስለዚህ ጥንታዊን አባቶች እንግዲህ ሰርተው አቆይተው ያመጡልን ነገር አለ ዛሬ እየጠፉ ያሉ ነገሮች አሉ ነገ ማናገኛቸው ስለዚህ ራስን በመፈለግ ውስጥ ስዕሎችን ሰዎች ራሳቸው በሚፈልጉበት ህይወት ውስጥ አንድ አረጌ ለመገናኘት ሞክሬያለሁ ማለት ነው ሶስቱም ያስደስቱኛል በማስደሰት ደረጃ ግን ማበላለጥ ከተባለ የስዕል ስራ ሞር ማስደሰት ብቻ ለነፍሴ ዋጋ አለው ብዬ የማስበው ስራ ነውና ያው የስፖርቱም እድሜ ልክ መስራት በምችልባቸው ጉልበቶች እስከ ቻልክ ድረስ ሰራለ ያው መጠኑ እየቀነሰ ይመጣልና እነዛ ነገሩ እየጠፉ ነው የሚሄዱት ግን የስዕል ስራዎች እኔ እንኳን ባልፍ የማያልፉ ስራዎች ናቸው የሚሆኑትና ከዛ አኳያ ምናልባት እግዚአብሔር የሚመሰገንባቸው ስራዎች ሰለምሰራ እኔ ባልፍ እንኳን እግዚአብሔር እንዲመሰገን ማድረግ የምችልባቸው ስራዎች አሉ። ስለዚህ የስዕል ስራን አስበልጣለሁ። እንደማዝናናት ደስ እንደማለት ግን የፊልም ስራ ደግሞ ያዝናናኛል። ባጭር ጊዜ ተጨርሶ አለ ሰርተን
ከዛ በኋላ የተወሰነ ጊዜ ረፍት ኖራል ብዙ መጨናነቅ የለም ስል ስራ ግን ብዙ ረጅም ጊዜን በመሰጥ በተመስጦ ሆነ የምትቆይበት ህይወት ስለሆነ ክብደት አለው ከሁሉም ስራ ማለት ነው ስለዚህ ስል ስራ ለኔ አስበልጣለው ማለት ነው መንፈሳዊ ስዕል እኔ መስራት የጀመርኩት በትምህርት አይደለም በአንድ ወቅት አንድ ራሲን በመፈለግ ይወት ባለውበት አንድ ቤተክርስቲያን ተጠግቼ ነበር እዛው ነው ይሄንን ጸጋ ያገኘሁት እንግዲህ መስራት የጀመርኩት እዛው ነው ያስተማረኝ ሰው የለም ከእግዚአብሔር በስተቀር ማለት ነው ከዛ ከወጣው በኋላ ግን ሰዎችን ይሄ ዓለማዊ ኤግዚቢሽኖች ለማዘጋጀት መንገዱን ስለማላቅ በዚህ በአለማዊ ኤግዚቢሽን ልምድ ያላችሁ ሰዎችን ሐሳብ ለውጥ ለማድረግ ወይ ልምድ ለውጥ ጥያቄ አቀርባለሁ ግን መንፈሳዊ ስራዎች ብዙ ጊዜ በትምህርት የሚሰሩ ስራዎች አይደሉም እንዲሁ በጸጋ የሚሰጡ ስራዎች ስለሆኑ በጣም ጥሞና ይፈልጋሉ ራስን መጠበቅ ይፈልጋል ከብዙ ነገር መራቅ ይፈልጋልና ዝም ብሎ ማንንም ሰው ተነስተው የሚሰራው ስራ አይደለም እኔም ተገብቶኝ አይደለም በርግጥም ሰራው የእግዚአብሔር ፈቃድ ሆኖ ግን እንድሰራ ተደረገ ብዙ አብያተ ክርስቲያናት ገዳማት ሰርቻለሁ ሙሉ ስራ በማስዋብ ምናም ደረጃ ማለት ነው ስለዚህ እነዛ ስራዎች ሲሰራ ክብደታቸው በጸሎት ተጀምሮ በጸሎት ነው የሚያልቁት በጾም ጸሎት መያዝ አለበት በጣም ጥንቃቄ ይፈልጋል ስለዚህ ይሄ ነፃነት የሚለው ነገር ያሳጣል እና ይሄ በጣም ጥሞና ውስጥ ወይ መንፈሳዊ ህይወት ለሌለ ሰው ዝም ብሎ መስራት አይሆንም በድፍረትም የሚሰራ ስራ አይደለም ምክንያቱም በድፍረት የሚሰሩ ስራዎች እግዚአብሔር መንፈስ ቅዱስም ጸጋ አያድርበትምና እንደዚህ አይነት ስዕሎች ለመንፈሳዊ ያላችሁ መንፈሳዊ ስዕሎች በጣም ጥንቃቄ ይፈልጋሉ ምክንያቱም ለአምልኮት አገልግሎት ሰለሚውሉ ጥንቃቄ ባለው መንገድ ይሰራሉ ከዛ አኳያ እነዛን ጥንቃቄዎች በማድረግ በእግዚአብሔር ቸርነት እኔም ለመስራት ሞክራለሁ ያው ይሰራቸውም አሉ ማለት ነው ቀለም ብዙ ጊዜ በአመራረጤ ያው እንግዲህ ሰው ልጅ ሁሌም ብሩ የሆነ አሳሰብ ወይ መልካም ነገሮችን ከማሰብ ጭንቅላቱ ወይ የሚያየው ነገር ልክ ክረምት ሲሆን ጭጋግ ወይ ደመናማ ሲሆን ጥሩ ያልሆነ ስሜት እንደሚሰማን ሁሉ ሁሌ ግን ብሩ የሆነ ነገሮችን ወይ ደመቅ ያሉ መልኮችን በጣም የሚያስጨንቅም አሁን ለምሳሌ ቀይ ድብን ያለቀኝ ሙሉ ለሙሉ ያስጨንቃልና ግን ተፈጥሮና ከተፈጥሮና ይሄ ኖርማል ጥርት ብሎ ብርሃን ያለው ገጽቶችን መሳል ከራስ ሰውነት ሰው ከተፈጥሮ ጋር ያለውን ኮኔክሽን ወይም ግንኙነት ለማሳየት ይረዳኛልና እንደ መተንፈስም ያረጋዋል ከጭንቀት ውስጥ ለመውጣትም ይረዳዋልና በህክምናም እንደዚህ ተፈጥሮ እንደዚህ ወይ ቀለል ብሎ ደመቅ ያሉ ስራዎች የፊዚዮቴራፒ የህክምና አገልግሎት ይሰጣሉ በአለም አቀፍ ጥናት መሰረት በተደረገው ምክንያት ማለት ነው ከዛ ለኔም ሰላም ይሰጠኛልና ሰውም ብዙ ጊዜ እንደዚህ ሳይ በብዙ ውጥረቶችና በብዙ ሐሳቦች የተጨነቀ ስለሆነ እንደዚህ አይነት ከለርፉል የሆኑ ወይ ደግሞ በጣም ጫን ያለ ሆኖ መካከለኛ የሆኑ ቀለሞችን ሲያይ ለሱ ሰላምና ረፍት ይሰጣልና ከዛ ቋያ ለሰው ምቹ እንደሚሆን ለኔ ምቹ ሆኖ ለሰው ምቹ ሆናል በማለት እመርጣቸዋለሁ ማለት ነው አረንጓዴ ቢጫ ቀይ እንግዲህ በጣም ልጅ ሆኜ እንኳን ገና ነፍሴን ባላወቅኩበት ዘመን ከአንድ ያክፍልም ከዛም ኬጂ ምናም ከሚባሉት ጀምሮ ሰንደቅ ዓላማ እንግዲህ በወጣበት ሰዓት ስናወርድ ስናስቀምጥ እንደዚህ ያ ነገሮች የዜግነት ክብር ስንል የሚሰሙኝ ስሜቶች አሉ። ከዛ ከፍ ስል አትሌቶች በትልልቅ እንግዲህ በኦሎምፒያ ሩጫ ሜዳዎች ምናምን ሲያሸንፉ ሲያወለበልቡ ይታየኛልና በጣም ለኔ ከባድ ስሜት አለው ማለቅስባቸው ጊዜዎችም አሉ በጣም ከባድ ስሜት የሚሰማኝና እና ይሄ ልክ አንዳንዴ ለምሳሌ
ለምሳሌ አሁን መንፈሳዊ ሆኖ የኢትዮጵያ ኦርቶዶክስ ተዋህዶ ተከታዮች ነጮች ምን ይላሉ ሁሌ ማርያም ማርያም ሲሉ ደማቸው እንኳን ደማቸው ወይ ደማቸው ተመርምሮ ቢታወቅ ማርያም የሚል ጽሑፍ ወይ ሐሳብ ወይ ፍቅር ይገኝበታል እንደሚባል ይሄ አረንጓዴ ቢጫ ቀይ የሚለው ሐሳብ ይሄን ያለባችሁ ውስጥ የሰረጸ ስለሆነ እንደ ቤተ ክርስቲያን ደግሞ ለጅነቴ አረንጓዴ ቢጫ ቀይ የራሱ ትርጉም አለው ስለዚህ ትርጉም ስላለው እንደ ሰዓሊም እንደ ቤተ ክርስቲያን ለጅነቴም እኔም ትርጉም ሰጠዋለሁ ማለት ነው ለምሳሌ አረንጓዴው ከተፈጥሮ ጋር የተገናኘ የምድርን ይወክላታል ሰው ደግሞ ከምድር በመድር መፈጠሩን ያሳያልና ስለዚህ ከዚህም ባሻገር ሊቃውንቱ በደንብ ሊገልጹት የሚችሉ ትንታኔ ይኖራቸዋል እንደ ሰዓሊ እኔ በእንደዚህ አይነት መንገድ ገልጸዋለሁ ሌላው ደግሞ ቢጫው ተስፋን ነቢያቶች ብዙ ጊዜ በተለያየ አቅጣጫ ትንቢትን እየተናገሩ ቆይተው ነበር ስለዚህ ያን የተስፋ ቃል በመጠበቅ ዛሬ ትውልዱ ዛሬ እስካለበት ድረስ ክርስቶስ ከመምጣቱ በፊትም ያለውን ነገር እንድንጠብቅ አሉ ቢጫው ደግሞ ያንን ይወክልናል በምድርና በሰማይ ያለ ባለው ክፍተት ላይ ያለ ቢጫ ለሰው ልጅ የተሰጠ ተስፋ ስለሆነ ለመኖሩ ወይም ብርሃን ለማየቱ ሲነጋ ከመሽቱ ሲነጋ ያለውን ስሜት ለመለየትም ለብዙ ነገር ይረዳዋልና ይሄ ቢጫ የሆነ ብሩ የሆነ ሐሳብ ከሌለ የሰው ልጅ ጨለምተኝ ሊሰማው ስለምችል ከእንደዚህ አይነት መንፈሳዊ ሐሳብ በእኔ እንደዚህ ይመስለኛል ቀዩ ደግሞ ከመለኮት ጋር የተገናኘ ሚስጥር አለው የሰው ልጅ በመለኮት ቀዩ የሰው ልጅ እንግዲህ ከክርስቶስ ጋር ክርስቶስ በደሙ ያጀው ዋጋ የከፈለለት መሆኑን ዋጋ እንደተከፈለለት ወይም መለኮትን ፍጹም አውሃዶ ከሰው ጋር እነዚህ ሁሉ አንድ ላይ ሆኖ ነው ሰው የሚለውን ባህሪ የሚፈጥሩትና ለዚህም ትርጉም ስለሚሰጠኝ ይሄ አረንጓዴ ቢጫ እያንዳንዱ ስራዎች ላይ አለ ኤግዛክት በስነ ስርዓት እንኳን ባላስቀምጠው ስዕሎቼ ላይ አሉና የሚያስገድዱ ነገሮች ስለሆነ እንግዲህ ይሄ ኤግዚቢሽን ያው ከ8 አመት ነው ከ9 አመት በኋላ ያቀረብኩት ኤግዚቢሽን ነው በዚህ 9 አመት ውስጥ ይሄ 2 አመት የፈጀብኝ ስራው ነው ስራው ግን በእነዚህ መሃል ባሉ እድሜዎች ውስጥ እዚህ ፊልም ስራ ላይ ነው ስራውና ፊልም ስራ ላይ ስራ በሜካፕ አርቲስትነት አርት ዳይሬክቲንግ እንዲሁም አክሽን ዳይሬክተር ጽሁፍና ተዋናይና ፕሮዲሲንግ በመስራት እገኛለሁ እነዚህ በመስራት ውስጥ ሆኜ ከዚህ ከመንፈሳዊ ህይወት ወደዚህ ዓለማዊ ህይወት ውስጥ ገባ ይሄንን ፊልም ወይ ፊልም ስራውን በመስራት ቆይቼ ነበር ትንሽ ግን የፊልም ስራ ስለቀዘቀዘ አየሩ መንገዱ ምንም የሚያሰራ ነገር ስለሌለ ትንሽ ያላግባቡን ያልተሳሰብንባቸው ሁኔታዎች ስለተፈጠሩ እኔም ትንሽ በሰራው ስራ ብዙም ደስተኛ ስላልነበርኩ አንድ ያቀረብኩት ስራ ነበረ በማማከሽ ፊልም እሱም ጥሩ ስላልነበረ ወደዚህ ስዕል ሙያው ስመልሼ ካገኘሁት ጸጋ ወደዛው ተመልሼ መስራት ጀምሬያለሁ ስለዚህ በእነዚህ መካከል ውስጥ ባለው ጊዜ ነው ይሄን ያህል ጊዜ ረዥም ጊዜ ቆይቼ እንደ አዲስ ደግሞ ይሄን ኤግዚቢሽን ላዘጋጅቼ ያልኩት ማለት ነው ስለዚህ እነዚህ ስራዎች ሁሉ ሳካትት ብዙ ጊዜ ኤግዚቢሽኖች ከ20 እስከ 25 ስዕል ነው የሚመከረው ያው በሳይዝም ትንሽ ትልልቅ ስራዎችን ይዤ ቀርቤያለሁ እኔ በርግጥ ወደ 30 የሚሆኑ ስራዎች እስከ 40 ያቀረቡም እስከ 50 ማለ መጠናቸው አነሳነስ ያሉ ግን 20-25 ቋሚ ባሉ ጊዜ እንደዚህ አይነት ነገሮች አሉ። ምክንያቱም አንዳንዴ ቦታ ማጣት ስላለ ስፖንሰርም ለመጠየቅ ሆቴሎችም ወይም ለሰል የተዘጋጁ ውስን ቦታዎች ስላሉ ብዙ ማመች አይደለምና እዚህ ረጅም ጊዜ ተጠብቆ ለማቅረብ እንገደዳለን ማለት ነው። ስዕል ስራ ያለ ሙድ አይሰራም አጠቃላይ ሙድ ይፈልጋል ድሮ ልጅ ያለው እስከ 5ኛ ክፍል ተማሪ ያለው በእርሳስ ስዕሎች እስል ነበር ያ ሁሉም ተማሪ ስዕሎ እንደሚያልፍ ሁሉ አንድ ሳብጀክት ይሰጠን ነበር ስፔሻሊ ግን በተለይ መንፈሳዊ ስዕል
በጭራሽ ያለ ሙድ ለሰራው የምችለው ስራ አይደለም። በደንብ ሙድ ይፈልጋል፣ ስሜት ውስጥ መግባት ይፈልጋል፣ መረጋጋት ይፈልጋል፣ መረበሽ የሚባል ነገር አይፈልግም። እንደውም ዓለማዊ ስዕሎች ነፃነት አላቸው። ብታበላሽም ትርጉም ትሰጠዋለህ። እንደ ተመቸ አድርገህ ትሮዋለህ። ምናልባት ሙድ የሚፈልገውን ስዕል ልሰራ ትችላለህ። መንፈሳዊ ስዕል ለየት ግን የሚያደርገው ብሎ ነገር የለም። በቃ ተገደነ የምትሰራው። ለምሳሌ ኮንትራክት ኮሰርክ የግዴታ ስላለብህ ከነገሮች ሁሉ መራቅ አለብህ፣ ከክፋት መራቅ አለብህ፣ ከጸብ መራቅ አለብህ፣ ከቂም እነዚህን ሁሉ ያጠቃልላልና ራሱ መሳሉ ራሱ እንደ ንስሐ ነው የሚቆጠረው። የንስሐ ህይወት ወለ መንፈሳዊ ስዕል መሳል የሚከለክልህ ብዙ ነገሮች አሉ። ምክንያቱም አንተ በሳልከው ስዕል ሌላው መጥቶ አማኙ የሚማጸንበት ነው። እግዚአብሔር አምላክን ኃጢአቱን በደሉን እያሰበ ፍላጎቱን እያሰበ እያለቀሰ የሚለምንበት ነገር ስለሆነ ጥንቃቄ ይፈልጋል። ስለዚህ ስዕሉን አይቶ ወይ የተበላሸ ስተት የሆነን ሀሳብ መጥቶ ጭንቅላቱን እንዳይረብሸው በጥንቃቄ መሳል አለብን። ያ ጸሎቱም እንዲሰማ ደግሞ የዛ ሰው ቅድስናም ይፈልጋል። ስዕሉን ለመሳል እኔ ነገርኩ እንግዲህ ፊልም ውስጥ ይወት ፊልም ይወት ውስጥ ነው ያለሁት። ምንም ቅድስና ያለኝ ልጅ አይደለሁም። እግዚአብሔር በቸርነቱ ገበናዬን ሸፍኖ ይህን ስራ እንድሰራ አድርጎኛል። ግን እንደዛም ቢሆን በድፍረት አልሰራም። ምክንያቱም ያገኘሁትም ከዛ ነው፣ የምሰጠውም ወደዛውም ስለሆነ ማለት ነው። ስለዚህ ሙድ ይፈልጋል አልኩ። አዎ በደንብ ሙድ ይፈልጋል፣ በደንብ ይፈልጋል። ዓለማዊ ስዕል ሙድ ቢፈልግም ግን ሙድ እንደፈለገው ምሰራቸው አማራጮች በደንብ አሉ ማለት ነው። ይህ ስዕል ያው ትንሽ ይቆያል፣ እንግዲህ እዚህ ይቆያል። የተወሰነ መዝጊያ እያመቻቸውለት ነው ያለሁት። ይቆያል፣ ቆይታ አለው ትንሽ የተወሰነ ጊዜ። ግን ከዚህ ስዕል በኋላ ምናልባት መንፈሳዊ ስራው ይሰራለው። እነሱ በቋሚነት በህይወት ያሉ ስለሆነ እነሱን ቀጥላለው። ግን ለህዝቡ ደግሞ ለሁሉም የሚደርስ ስራ ደግሞ በፊልም ስራ እመጣለሁ። እንግዲህ እኔ ያው ቀደም ሲል ያው ትንሽ ይሄ ደፈር ብዬ ለየት ያለ ጃነር ወይ መርጬ የሰራሁት ስራዎች አሉ። በእርግጥ እነሱ ብዙ ጊዜ ዋጋ ያስከፍላሉ። እንደውም በእኛ ሀገር እኔ በፈጣን ሁኔታ ሰርቻለሁ እያስባለሁ። ግን ብዙ ጊዜ በጣም በውጭ ያሉ በሆሊውድ ያሉ ወይም ሌሎች አገራት ያሉ ፊልም ሰሪዎች እስከ 5-6 ዓመት አንድ ስራ ላይ ይቆያሉ። እና እንደዚህ ረጅም ጊዜ ወስዶ የተሻለ ጠንካራ ስራ ይዘው መምጣት ጥሩ ነው ብዬ አስባለሁ። ግን ኦዲየንሱ ደግሞ ተቀባይነት ኖሮ ያንን ስራ መደገፍ ሲችል ነው። ኦዲየንሱ ካላየ መቼም ቢሆን ዛሬም ብቻ ወደፊትም የኢትዮጵያ ፊልም ሰሪው እንደለመደው አይነት እየሰራ ያቀርባል እንጂ ኦዲየንሱ ማየለት ከሆነ አዲስ ነገር ይዞ ይመጣል ብዬ አላስብም። ምናልባት እኔም ካለፈው ህይወት ምን ተምራል፣ በተለይ ባላንስ አድርጌ ነው መስራት ማስበው፣ መካከለኛ ነገር። በእርግጥ ብዙ ጊዜ የሰው ልጅ ጭንቅላቱ እድሜው ከፍ ባለ ቁጥር የተሻለ ማሳሰብ ያሳሰብ ችሎታ ይጨምራል። ግን ብዙዎቻችን የነጮች የሆሊውድ ፊልሞችን እያየን ብናድግም የሀገራችን ስራው ግን እንዲያድግ በማየት መደገፍ ካልቻል፣ ስራዎችን መደገፍ ካልቻል አዳዲስ ስራዎች ይመጣሉ ማለት ዘበት ነው። እና አማራጮች ብዙ አሉ። በእርግጥ አሁን የምንሰራባቸው ግን ያን ያለ የኢትዮጵያ ፊልም ሰሪ ተጠቃሚ ነው ብዬ አላምንም። አሁንም ተጠቃሚ አይደለም፣ ምናልባት ወደፊት በሚል ነገር አለ እና ይሄ መንቃት ያስፈልጋል። እርስ በርስ መደጋገፍ ያስፈልጋል። ስዕል እንኳን እኔ ሰርቼ እንደዚህ ሳቀርብ ለሽያጭ አቅርቤ አላቅም። አሁን ግን አቅርቤ ነበር ያለው ነገር ግን ሳሊዎች ለሌሎች ሳሊዎች እንዳዝን አድርጎኛል፣ በጣም እንዲሰማኝ አድርጎኛል። እና አርቱ የተከበረ ሙያ ነው፣ በጣም ትልቅ ሙያ ነው። በዓለም ደረጃ ከፍተኛ ዋጋ ከሚሸጡ ስራዎች አንዱ የስዕል ስራ ነው። ረዥም እድሜም የመቆየት ነገር አለው፣ ታሪክን የማስተላለፍ ነገር አለው። ግን እንደዚያ ነገሮች ላይ መድፈር ያስፈልጋል፣ ሳሊዎችን ማውራት ያስፈልጋል። ውድ ስጦታ ናቸው። ቢሰጡም በስጦታ መልክ ማሳል በትእዛዝ በተለያየ ነገር ይቻላል እና እንዲህ አይነት ተሳትፎ ላይ ቢያደርጉ ቆንጆ ነው። ነገር ግን አሁን ሰዓሊዎች በሚያልፉበት ህይወት እጅግ ከባድ ነው። ይህንን መንገድ ሰብሮ ያለፉ ውስን ሰዓሊዎች አሉ፣ በጣም ስኬታ የሚሆኑ ከሀገር ውስጥም ከሀገር ውጭም እየሰሩ ያሉ። ግን ሞያው ማደግ የሚችለው ሰዓሊው ደግሞ ደክሞ ሰርቶ አመትም 2 ዓመትም 5 ዓመትም ያቀረበው ስራ ለሽያጭ ሲሸጥለት ከዛ የተሻለ ነገር ማቅረብ ይቻላል፣ እንኳን በሀገር በዓለም አቀፍ ደረጃ ያ ነገር አለ። በቀጣይ የፊልም ስራዬ እንግዲህ እኔ ይዤ የመጣው ጃነሮች በእርግጥ ማንነቴን የማይለቅ ወይ ደግሞ ደስ የሚያሰኝን ጠንካራ ስራዎችን፣ ሀሳቦችን ይዤ እመጣለሁ። በጣም ከባድ ስራዎችን ባላሳይም እነሱ ጊዜ ያላቸው ማሳየት አይቀርም።
ለማርኬት ብቻሳው ለራሴ ሰላም ያስደስተኝ መስራት አይቀርም ምክንያቱም ቀላል ቀላል የሚባሉ ሐሳብ ወይ ደግሞ ቀላል የሚሉ ስቶሮችን እጄ ለምጣብል እስካሁን በደም መምጣት ይችላል ነበር ከጓደኞች ጋር መስራትም ይችላል ነበር ግን እነሱም ተገደው ነው የሚሰሩት ምክንያቱም መኖር አለባቸው ይሄ ነው ሙያቸው የሚወዱት ሙያ ነው መስራት ስላለባቸው ባገኙት መጠን እየሰሩ ነው ያሉት ህዝቡ ደግሞ ለነሱ በደከሙት ድካም የተሻለ ነገር መስጠት ሲችል የተሻለ ስራ መስራት ይችላል የተሻለ ስራ መስራት የማይችለውን ማስወጣት የሚቻለው የተሻለ ስራ መደገፍ ሲቻል ስለዚህ ያ ስለሆነ በቀጣይ ያው እኔ በወደድኳቸው ህዝቡን ያስደስታል በመላቸው ቆንጆ ስራዎች እመጣለሁ ብዬ አስባለሁ እግዚአብሔር ይመስገን ደንበኛ የለኝ ደንበኛ ያላቸው ሳሎች አሉ ሁሉም ኤግዚቢሽን ሲያቀርቡ በአንድ ቀን ያላቸው ካስተመር ይዘው በጣም ስኬታም ይሆናሉ እኔ ያ ሁሉ የምጠብቀው እግዚአብሔር ነው የምጠብቀው ብዙ ያን ያል አክቲቭ አይደለም ከሰዎች ጋር ብዙ የመቅረብ እድል የለኝም ምናልባት የክፍለ ሀገር ልጅ ስለሆንኩ ምን አላቀም ወይ አስተዳደገም ይሆን ይችላልና አክቲቭ መባል አይደለም ግን አክቲቭ የሚባሉ ስራዎችን በራሴ ውስጥ አሉ እነዛ ሙያዎች አሉኝ ከሰዎች ጋር ኮሙኒኬት በማድረግ ደረጃ ግን ያኔ ጎበዝ አይደለም ምክንያቱም የመጨቃጨቅ ይመስለኛል አንዳንዴ ክብሬን ማጣን ይመስለኝ ግዜዎች አሉ ሰው ጋር ደጋግሞ መደወል ማልወደባቸው ግዜዎች አሉና ያው ደንበኛ የሚመጣው እናንተ ልክ ሚዲያዎች አሁን መታችሁ እንደዚህ እንደቀረጻችሁ ወይ ፕሮግራሙ እንደምትስተላለፉ በሚያዩ ሰው ነው የኔ ማንነት ሲገባው ሐሳቤ ስራዬ ምን ለማለት እንደፈለኩ ይወደደው ሰው መምጣቱ አይቀርም እና ለጊዜው የለኝም ስለዚህ ወደፊት ግን ያንን ተበቃለው በመንፈሳዊ ህይወትም ብዙ ምሰራዎችን ሚዲያ ላይ አላቀርብኳቸውም ምክንያቱም ከዚህ በተሻለ በደንብ ከመነሻ ጀምሮ ተቀርጸው ይቀርባሉ ይሰለማሰብ ግዚዮችን ተበቃለው ማለት ነው ስል ስራ በአጠቃላይ በጣም ብዙ ነገር ነው ይገልጻል በውስጡም ብዙ ነገር አለ ውበትን ያል ተፈጥሮን ያል መጥፋት መውረድን አደጋ መኖርን ብዙ ነገርን ስል ስራ ያሳያል ስለዚህ አንድ ሰው ሳሊ ሆኖ ሜካፕ አርቲስት ወይ ደግሞ ፕሮዳክሽን ዲዛይነር ወይ አርት ዳይሬክተር ወይ ዳይሬክተርም ሆኖ ቢመጣ ጻፊም ቢሆን ሳሊ ሞር ቢሆን የተሻለ መሆን ይችላል ስቶሪ ቦርድም ሊያዘጋጅ ይችላል ስለዚህ እኔ ሳሊ በመሆነ ሜካፕ አርቲስት እንድሰራ በጣም ቀልሎኛል ምክንያቱም ያንን ሙያውን መቀጠል ባልፈልግም አቁም ይዋል ባሁን ሰዓት አልሰራም የመስራቱ ፍላጎት ስለሌለኝ ማለት ነው ግን ምናልባት ለራሴ ስራዎች ግን አስገዳጅ ሆኖብኝ ሜካፕ ባለሙያ ቀጥሬም ብሰራ የተሻለ ነገር ማምጣት ካልቻለ እኔ ከመስራት ወደላለም ይሄ ምንድነው ራሱ ችሎታው ካለ ጥቅሙ ያ ነው ቀደም ሲል ግን ወደ 6 ፊልሞች ሰርቻለሁ እነዛ ፊልሞች ላይ ስሰራ ግን በነጻም ሰርቻለሁ ምክንያቱም ወደ አክቲንግ ደረጃ ለመድረስ ዋጋ ያስከፍላልና የሚያገር ዝም ብሎ ሁሉም ሰው የፊልም የመስራ ፍላጎት ቢሆንም ማንንም ሰው ገብቶ ፊልም ላይ መስራት እድል የለውም አንደኛ ሁሉም ሰው እንዲሰራ እድል አብዛኛው ሰው እንዲኖር ፊልም መደገፍ አለበት ይያምናል ፊልሙን ሰው ሲያይ አንድ ያንን ሰው በደንብ ፊልም መመረጥ ሲጀምር ሰው ደግሞ በደንብ መዳረስ ይችላል መስራት ይችላል ማለት ነው ስለዚህ ግዜ ስኪደርስ ድርስ ብዬ ሜካፕ አርቲስቲንግ ላይ ሰራ ነበር ከዛው ዳርት ዳይሬክተሩም የራሲንግ ስራ ላይ ያርበኛው ልጅ ቁጥር 1 ላይ እሱ ላይ ሰርቻለሁ ማለት ነው ከዛ የፍቅር ቃል ኮሌጅ ነውበት ሶስት ልጆች እንደዚህ ይያልኩ ቀጥያለሁ ማለት ነው ስለዚህ ስል ስራ መቻል እነዚህ ነገሮች በደንብ እንድታይ ያደርጋልና ለዚህ ነው ወጣ ያሉ ጀነሮችንም እንዳይም ያደርገኝ ስል ስትስል ሁሌም ሰዓሊዎች የሰዎችን አሳሰብ ውስጣዊ ስሜታቸው መግለጽ የማይችሉትን ሐሳብ ጥልቅ የሆነ ስሜታቸውን መግለጽ ስለሚችሉ ያንን ነገር አሻግረው ማይሰለምችሉ ፍላጎታቸውንም በተለየ መንገድ መስራት ስለሚያስቡ ለዛ ነው የመስራትን መገደደው ማለት ነው Thank you.
ያው እኔም ይሄንን በጣም ወደው ስለ ብዙ ሰዎችም ይወደዱት ሰራዬ ነውና የጭንቅ ቀን ወይ የመት ቀን ብየዋለሁ ስራውን ማለት ነው። እና ይሄ ስል መንፈሳዊም ሐሳብ ፍልስፍና አለው ዓለም ወይም አርገን ለነሱ ምን ይችላል ሐሳብ አለው ማለት ነው። እንዲሁ ስለ መንፈሳዊ ምንም ወይ በጣም ጥልቅ የሆነ እውቀት ለሌለው ሰው ታሪኮችን ላላወቀ ሰው አንዳንድ የተወሰኑ ማብራሪያ ሊሰጥ ይችላል። ግን ኢንጂነራል ግን ዲሲ ታይ ኢትዮጵያን እናያታለን ማለት ነው። በጣም ጉስቁልን ነው እናያለን መጨነቋን። ልክ 9 ወሯን ጨርሳ የመጣዋቀን የመውለጃዋን ቀን የናፈቀች እየጠበቀች ያለች ሀገር ወይ አንድነት አርገን ሰርተናልና አጠቃላይ ኢትዮጵያ ሰሰር ነው የፊቷ ማሰሰል ያልኩ የጻጉራም የመኑም እንደረመጥ ይሄ ሰዓት እዚህ አካባቢ አርጌ ሰራው ደማቅ ሞቃታማ ቀለም የተጠቀምኩበት ይሄ አሁን ራስን ፍለጋ ባልኩበት ሰዓት ሰዎች ራሳቸውን ሊፈልጉ እርስ በርስ ሰዎች አሁን ያለንበትን ግጭት የእውነት የፈለግንበት ሀገር ሄደን ከጥግ እስከ ጥግ ከዳር እስከ ዳር እንደልብ ኖረን አድረን እዛም ፈለግን ነገር ማድረግ የምንችልባቸው ወይ ደግሞ ሁኔታዎችን ከመፍጠር አኳያ እነዚህ በጥቁር ያሉት ስትራይፕ ይመስሉ መስመሮች ይሰራቸው እነዚህ መከራዎችን ነው አጠቃላይ ለመስራት የፈለኩት። ብዙ አይን የበዛባቸው በጣም ትኩረት የተደረገባቸው ያለው ቀየጠፉ የከረሩ የነደዱትን እነዚህን የተስፋ ሰላምን ለማግኘት ይሄ ውልደት እስኪመጣ ድረስ እንናፍቀን ተብቃለን የሚለውና ወፉ ደሙዛ ልክ የመስቀሉፍ ምሳሌ አድርገን የሰራሁት እሱም ሁሉ ግዜ አዲስ አመት ዘመጣ ጊዜ አዲስ ህይወት አዲስ ነገር ሰንቀን ምን መኝበት ወይ ምናቀድበት ግዜ እንደመሆነ ሁሉ እኔም በእንደዚህ አይነት ነገር ጋልጨዋለሁ። ተራራው እንግዲህ የኢትዮጵያ መውጣቷን ማደጓን ቀደም ሲል ትልቅ ነበረች እንደተባለ ሁሉ እንደነበረች ሁሉ ዛሬም ትልቅ የሙ ሆኖ መንገድ ሩቅ አይደለምና ሰው ራሱን ማየት ከቻለ ሰው ራሱን ማዳመጥ ከቻለ ሰውነቱን ተጠቅሞ ባለው ጸጋ ባለው ዕቀት መስራት ከቻለ ምንም ነገር ላይ መድረስ አያቀተውም ማለት ነው። እና ያንን ለመግለጽ ነው የሞከርኩት። ወደ መንፈሳዊ ደሞ ስንመጣ መንፈሳዊ ደሞ የመጣ ነው የእናታችን የቅድስት ሐና ምስል ነው። ይሄ ስዕል መታዩት ቅድስት ሐናና ኢያቄም ልጅ የላቸውም ነበር። መቤታችን ቅድስት ድንግል ማርያም ከመወለዷ በፊት መስዋዕት ለማቅረብ ልጅ ያስፈልጋቸው ስለነበር መስዋዕታቸውን እግዚአብሔር አምላክ እንዲቀበልላቸው በዛን ሰዓት ሱባኤ ይዞ ነበር። ሁለቱም ሱባኤ በያዙበት ሰዓት ያዩትን ራእይ ነው እዚህ ላይ መንፈሳዊ ፍልስፍና አርጌ የሰራሁት ማለት ነው። ካዩት ህልም አንዱ ጨረቃ ፀሐይን ጸንሳ ስትወልድ ያየችው ቅድስት ሐናና ኢያቄም ያየው ህልም ላይ እንደዚሁ በዘንባባ 3 እርግቦች ይዘው መተው ዘነጣፊውን ሲሰጡት ነበር ያዩትና እነዚህ የሁለቱ ህልሞች ናቸውና ይሄንን ነው እንግዲህ ለማሳየት የተረገዙ እዚህ ጋር ጨረቃ ናት። ጨረቃን ጸነሰችው ቅድስት ሐና ናት። ጨረቃ ደግሞ ድንግል ማርያም ናት ማለት ነው። ድንግል ማርያም ደግሞ ክርስቶስን መወለዷ ክርስቶስ ደግሞ የፀሐይ ምሳሌ ስለሆነ እሱን በእንደዚህ አይነት አገላለጽ ገልጨዋለሁ። አጠቃላይ ይሄ ሐሳቡ ይሄን ነው የሚመስለው ማለት ነው። እነዚህ ስትራይፕ ወይ በጥቁር የሰራሁት ደግሞ ከአዲስ ኪዳን በብሉይ ኪዳን በነበረበት ጊዜ በአመተ ፍዳ የነበረበትን መከራ የበዛበትን አላግባብ ህግ የሌለበትን ዘመን ለማመላከት ነው። እነዚህ ሁሉ ነገር ይሄ ተፈጥሮ ይሄ ውልደቱ ካለቀ በኋላ ከዛ በኋላም ህግና ስርዓት ወጥቶ በአዲስ በዘላለማዊ ህይወት እኛ እንዲኖረን የተደረገበት ምክንያት ወይም አዳም 5500 ዘመን የተጠበቀበትን የዕዳ ደብዳቤ ተቀዶ አዲስ ምዕራፍ የሚከፈተበትን እነዚህ የደረቁት የሚያብቡበትን ምክንያታዊ ማድረሰርቻለሁ። ተራራው የቀራኒዮ ክርስቶስ የተሰቀለበትን ዋጋ የከፈለበትን የሱን ሙጣ ወረድ ያለቀበትን መንገድ ነው። እዚህ ጋር ላይት ሆኖ የሚታየን ኪዳነ ምህረት ምስል አለ። እዚህ ጋር ምን ነው ዴብዝ ሆኖ የሚታየን ወይ በሳሳ ብሎ የሚታየን ማለት ነው። ይሄ ወፍ ደግሞ ከራዲዮል ደግሞ ወፍ በክርስቶስም ይመሰላል። ባለሙያ አሰብ ትርጓሜም አለው ድንቅ ወፍ የሚባል ነውና በብዙ ህብረ ቀለም ያሸበረቀ ነው። እኔ ይሄ ወፍ መልኩ ስለ አማሬ ስለተመቼ ነው የሰራሁት እና ይሄ ወፍ ባህሪው የሰው ልጅ በሽታ ህመም ለሞት የሚያደርሰውን ህመም
ከዛ ሰው ያንን ህመም በሽቶን በቃል ቆለታል የተባል ተቀብሎ ራሱን በጥልቅ ባርከቱ አድሶ የሚወጣ ነውና እዚህ ይሄም ሐሳብም ስላለው ልክ ኢትዮጵያም ካለችበት ጭንቀት ካለችበት መከራ ነፃ መትወጣበትን ነገር ለማመለከት እግዚአብሔር አምላክ የሰው ልጅም ከፍሎ ሰውን ነፃ ያረገበትን ምሳሌ ለማመሰል ይሄን ሰርቻለሁ። የደረቀው ግንዳ ለተሰቀለበት ያ ደግሞ ክርስቶስ የተሰቀለበት እንጨትን ለማሳየት ነው። እንደገና እንጨቱ ደግሞ መለምለሙ ነው ያሳየነው አለ። እሱ ደግሞ ቅዱስ ዮሴፍ መቤታችን ለመጠበቅ በትሩ በተወስዶ ሱባኤ ወይ ጸሎት በተደረገበት ሰዓት የሱ በትር ማቆጥቆጡን ማሳየቱን ወይ ደግሞ አልቋል ጠፍቷል የተባለ ነገር ተስፋ እንዳለው በእግዚአብሔር ለማሳየት ነው ይሄን የሰራው ማለት ነው። አጠቃላይ ስራው ይሄን ይመስላል። እንግዲህ ይሄ ረመጥ ማአት እሳት የሚመስለው እዚህ ጋር የሚታይ እንዲጠቅላላ ጥሩ ያልሆነ ስሜትን ያሳየናልና ሁላችንም ህይወት ውስጥ ሁላችንም የእውነት እንደ ሰው የሚሰማን ሰው ሁሉ ራሳችን መለስ ብለን አዳምጠን መልስ ልናገኝበት ምክንያቶች አሉት። ስለዚህ በአሁን ሰዓት ያልተጨነቀ የለም። በአሁን ሰዓት ብዙ ነገሮችን ምኞት ማድረግ ይከብደዋል። ከምናያቸው ነገሮች ተስፋ የቆረጡ ሰዎች አሉና ምንም አዲስ ነገር የለውም። ሁሉም ያልፋል ይስተካከላል። እና ያንን ለመግለጽ ነው ይሄን የሰራውትና እዚህ ምድር ላይ ከባዱ የሚባል ነገር በደል ተሰብሮ አልቋል። አዲስ ነገር ስለማይመጣ ግን እኛ አዲስ ነገር መፍጠር ምን ይችላል ራሳችን ባለ በማህበረሰብ ሊሆን ይችላል ማካባቢያችን ጥሩ ጥሩ ስሜት በመፍጠር የተሻለ ነገር ማግኘት እንችላለን ብዬ ይሄን ሰርቻለሁ ማለት ነው። ያው እኔ ማለት የምፈልገው ምንድነው ሰው ስዕልን በደንብ ምናልባት አልወድም የሚል ሰው ካለ መቶ አይቶ ሳሊው ቢያስረዳው ስዕል ምን እንደሆነ ቢገባው ስዕል ባይወድ ምናልባት ፊልም ሊወድ ይችላል ፊልም ባይወድ መጻፍ ሊወድ ይችላል። ግን እነዚህን ሁሉ ጥርቅም ሐሳቦችን ስዕል ላይም ሊያገኝ ስለሚችል ስዕል ንባብ ይፈልጋል ቀለማትን ማንበብ ይፈልጋል በደንብ ከራስ ጋር ማዋሃድ ይፈልጋልና ዝም ብሎ ቀላል ነገር አይደለም። እኔ ስዕል በመስራቴ ለምን ፊልም ተሰራለ የሚሉ ብዙ ሰዎች አሉ። ይሄ ማለት ለነሱ ትልቁን ቦታ ስለያዘ ነው። ግን ፊልም ደግሞ ቀደም ሲል እንዳወራሁት የሚያዝናና የሚያስደስተኝ ስራ ስለሆነ በስፖርቱም ውስጥ ረጂም ጊዜ ያደኩበት ስለሆነ እነዚህ ነው ሊያስኩትን ሪሶርስ ራሴ ላይ ያለውትን በፊልም ካልተጠቀምኳቸው ዝም ብሎ በክ ነው ወይ በክ ነው ስለሚቀሩ ከዛ ቆያ ፊልም ስራን ወዳለው ይላሉ። ግን ስዕል ስራ ላይ መቶ ቢያዩ ጥሩ ነው። ኤግዚቢሽን ሲከፈት የኔ ብቻ አይደለም የሌሎች ሰዎችን በደንብ ማየት አለባቸው መጠየቅ አለባቸው ብዬ አስባለሁ። ከዛ በተረፈ ደግሞ ማውራት ሌላ መፈልገው አሁን ትንሽ ሀገራችን ባለችበት ሁኔታ ሰዎች ራስን ይፈልጉ የራስን ፍለጋ በሚል ሐሳብ ደስ ሰዎች ራሳቸውን ቢፈልጉ ማለት ራስን ቢፈልግ ማለት ማየት ነው ራስን ማየት ነው። ሰው ራሱ ከንቱ እንደሆነ ማወቅ አለበት ሰውነቱ ማወቅ አለበት። ሰው ዛሬ ኖሮ ነገ ላይ አሁን ቆሜ በኋላ ላልኖር ይችላልውና ላለን አጭር እድሜ ውስጥ በጣም ደስተኛ ሆነን ጥሩ ሆነን ብናልፍ ይያስባሉና ከሚያልፍ ልክ የማይልፍ ነገር ላይ ሰርቶ ማለፍ መልካም ነው ይያስባሉ። በአጠቃላይ ያው ሀገራችንን ኢትዮጵያን ሰላም ያርጋት የሁሉ ባለቤት ሉል እግዚአብሔር ቸርነትና ምሕረቱ የበዛ ሳይገባኝ እንደተገባኝ አርጎ በቅጥሩ ስፍራ አስቀምጦኝ እንግዲህ ይሄንን ጸጋና ወቀትን ሰጥቶ እንድመሰከር አርጎኛል። ለዚህም ስላበቃኝ እጅግ በጣም አመሰግናለሁ። ዛሬም ነገም ለማወራላት ሁሌም ፍቅሯ የበዛልኝ እንግዲህ የድንግል ማርያም ስል ለኔ የስሌ መጀመሪያ ናት። እሷንም እጅግ በጣም ነው ማመሰግናው። የሷ ልጅ በመሆኔም በጣም ትልቅ ክብር ይሰማኛል። በሰዎች ደረጃ ማመሰግናችሁ በጣም ብዙ አሉ። እንግዲህ አጠቃላይ ይሄ ብዬ አልዘረዝርም። አጠቃላይ በፌስቡክም በሶሻል ሚዲያም እንዲሁም እናንተንም ጭምር አጠቃላይ እግዚአብሔር አምላክ ሀገራችንን ይባርካት እናንተንም ሰላምና ፍቅር ማስተዋል ለሁላችንም ሰጥቶ ጥሩ የተሻለችን ኢትዮጵያ ነገ እንድናይ ያድርገንላለሁ። አመሰግናለሁ።